ሰላም ውድ የዱካቱ ቤተሰቦች ዛሬ የማሳያችሁ ከባለፈው ቪዲዮ የቀጠለ የካምታሲያ ፉል ቱቶሪያል ፎር ቢግነር የሚለውን ፓርት 2 ነው መቀጠልላችሁ ማለት ነው። ባለፈው ቪዲዮአችን ላይ እንዴት አድርገን ቪዲዮዎችን እንደምንቆርጥ እንዴት አድርገን ቪዲዮ መሃል ትራንዚሽን እንደምናስገባ እንዴት አድርገን ቪዲዮ እንደምንቀጣጠል በሰፊው አይተን ነበር። ዛሬ ደግሞ ከሱ በቀጠለ እንዴት አድርገን ኢፌክቶችን የተለያዩ ኢፌክቶችን እንደምንጨምር እንዴት አድርገን ምንድነው ካርሰር አኒሜሽን እንደምንጨምር አውዲዮ ኢፌክት እንዴት እንደምንሰራ ባለን ጊዜ አሳያችኋለሁ ማለት ነው። አሁን ለምሳሌ አንድ ቪዲዮ ባለፈው ዕለት እንዳሳየኋችሁ ኢምፖርት አድርጌ ላሳያችሁ። ኢምፖርት ሚዲያ የሚለውን ክሊክ አድርጋለሁ። ባለፈው ወደ 14 ደቂቃ ምናምን አይተናል። አሁን ለምሳሌ በአሁኑ ቪዲዮ ላይ መጀመሪያ የማሳያችሁ ግሪን ስክሪን ሊሆን ይችላል። ግሪን ስክሪን እንዴት እንደምናጠፋ ከቪዲዮአችን አሁን ለምሳሌ እሺ አንድ ኢሜጅ ልውሰድ። ይሄው እንደምታዩት እቺ ኢሜጅ አያችኋት ወስዳታለሁ። ይሄ ኢሜጅ ነው እንደምታዩት። ኢሜጅን ድራግ አድርጌ እዚህ አመጣዋለሁ። እንደምታዩት የሆነ ኢሜጁን ድራግ አድርጌ ድሮፕ አድርጌያለሁ። እዚህ ጋር ኢሜጅ እየፈለግነው ያህል መለጠጥ እንችላለን። እንደምታዩት ይሄ ኢሜጅ ነው የዊንዶውቴን ባክግራውንድ ኢሜጅ ነው እና ግሪን ስክሪን እዚህ ላይ መጨመር ፈለኩኝ። ኦፕን እለዋለሁ አንድ ቅድም እንዳሳየኋችሁ። ከዛ አንድ ግሪን ስክሪን ሰብስክራይብ አድርጉ የሚል ግሪን ስክሪን አለች። እሱን አጣራ አድርጌ ለምሳሌ እቺ 59 ሰከንድ ነች። ብዙ ጊዜ ቪዲዮአችሁ ፊት ለፊት ላይ እንዲገባላችሁ የምትፈልጉ ከሆነ ከቪዲዮአችሁ ላይ ነው ማስገባት ያለባችሁ ብዙ ጊዜ ማለት ነው። ከጀርባ እንዲሆንላችሁ ከፈለጋችሁ ሙዚቃ ብዙ ጊዜ ከጀርባ ነው የሚገባው፣ ግን ቪዲዮ ኦቨርሌይ ማድረግ የምትፈልጉ ከሆነ ከቪዲዮአችሁ ላይ ነው የምትደርቡት ማለት ነው። እንደምታዩት ደረብኩት። አሁን ፕሌይ አድርጌ ላሳያችሁ። አያችሁታ በጣም አሁን ይሄ ግሪን ስክሪን ነው። የመጀመሪያውን ይሄ ጽሁፉን ነው ያልፈልገውም። ከዛ ይሄን እስከዚህ መልስ ያለውን እቆርጠዋለሁ ማለት ነው። እንዳሳያችሁ ኤስ እና ወይም በኤስ ሁለት ቦታ እንቆርጦና ይሄን ቦታ ስለማልፈልገው በዲሊት በኪቦርዳችን አጠፋዋለሁ። ከዛ ወደ ኋላ መልሰዋለሁ ማለት ነው። አያችሁት አይደለ? ይሄ እንደምታዩት በጣም ያበደ እንትና በቃ ታንክስ ፎር ዋቺንግ የሚል አለ እዚህ ጋር። እሱን ስለማልፈልገው አጠፋዋለሁ ማለት ነው። እሱን እንደቀደመው ከኮምፒውተራችን ዲሊት በመንካት ኤስ በመንካት ስፕሊት እናደርገዋለን ሁለት ቦታ። ከዛም በኋላ ሁለት ቦታ ይቆርጥልናል። ማንፈልገው ደግሞ ዲሊት በማድረግ እናጠፋለን። ከዛ ባክግራውንዳችን ኢሜጃችን ከግሪን ስክሪን ጋር እኩል እናደርገዋለን ማለት ነው። እንደምታዩት እኩል አድርገናል። አሁን የቀረን ምንድነው? እንደምታዩት ባክግራውንዱ ኢሜጁ ከጀርባ ትንሽዬ ይታያል። ለዛ ይሄ ስኬሉን መጨመር አለብን። እዚህ ጋር እንደምታዩት እንደዚህ መጨመር እንችላለን። እንደምታዩት እንደዚህ ካልፈለጋችሁ ደግሞ አሁን እንደዚህ አለ። እዚች ጋር ቀስቷን በመያዝ እንደዚህ ጎተት፣ እዚህ ጋር ቀስቷን በመያዝ ጎተት እናደርጋለን። ከዛ ይስተካከልልናል ማለት ነው። ከዛ እንተዋለን። አሁን እዚህ ጋር እንደምታዩት ግሪን ስክሪኑ አለ ይታያችኋል ብዬ አስባለሁ። ግሪን ስክሪኑን ለማጥፋት እዚች ጋር ሞር ሚሊዮን አንዴ ስንነካው ቪዥዋል ኢፌክት የሚል ይመጣልናል። ቪዥዋል ኢፌክትስ የሚል ይመጣልናል። አንድ ክሊክ እናደርጋለን። እዚህ ጋር ብዙ ኢፌክቶች ይታያሉ እንደምታዩት ዲቫይስ ፍሬም፣ ስፒድ ክሊፕ ምናምን ብዙ ፍሬሞች አሉ። እኛ የምንፈልገው ግሪን ከለሩን ሪሙቭ ለማድረግ ስለሆነ ሪሙቭ ከለር የሚለውን አንዴ
ድራግ እናደርገውና እንዲጠፋልን የምንፈልገው ቪዲዮ ላይ ድሮፕ እናደርገዋለን ማለት ነው። ከዛ በመቀጠል እዚህ ጋር ምንድነው ኢፌክት ኮንትሮል የምናገኘው ብዬ መጀመሪያ ቪዲዮ ስሰራ ነግራችሁ ነበረ እና እዚህ ጋር የምናጠፋውን ከለር አንዴ እዚህ ጋር ክሊክ እናደርግና